أهلا أهلا، اللي عندي يا مالتنا. السلام عليكم ورحمة الله وبركاته. يا دعي يلا، إذا شي جيري مكونة أنا وبكرة مثلونا أيوة طالعين.
أهلا صافي، كون سلامة أشو دي دور يلا درو من جنو من كون سلامة أشادي لو سمحتي بوصف لك شارلو ما ليش تشي يوسف خلي جلش بلو لايك يا رجعت شو جوجو المتوم ما لسه شي مالتنا أم سمية تتصرف حبيبي شكرا اني وتمسكنا الله مالنا خرج درسو هنا السعادية كون سلامة عشو تيه لن بلن الله الله شنو ما حلان حلان بلن الله تفضلوا يلا إذا ريورو اسم اللي مسلاك شو هلا أقر سنة قبل من بالنسهرة وديت همان همان لن يميلا رأس من جمعة بس قاعدة سنة قبل بك أم بلن بقى أقدر سنجرام بالنسبة لوطي أمان هنا للان هنا تقول تنجي ما يسجد بسرعة معلتنا سديت انديني صارت شو ما نوسكي جملة وطح برقد قول لك أنا إيطوبيا بالسنجابة بيهن سرعة بالنسارة وديت همان فانا اللان بيه السبوت اللي نانتا كفلا تشوالو مالتنا ويلا قبا قبا بلو ستقبو نوا من نقر كتمو كرويم تايي هوتم تطلع دلنا يعني لنانتا شر سارة قول تقمع تشلال بيه ينانتا نملاني لتاكفلي مالتنا ከች ብያለሁኝ ግን በሁለት ሰው አልናገርም።
يا سلام سلام شب زودي أهلا بلنا لكم سلام مدش وين جماني فلك شالونيا هاي كيف وسهلا كيك بابا تالي كلنا مسكين على اكرو اكرو معناه نيسكين ني ماكلي ني لانش نتلا كلينكو مالتنا سرالي عليك الهونش سر عليك وينشوفو صوت جارش مالتنا انا يوم سمية عندنا سلامة تفضل ነው በላይ ክዱ ማለት ነው። ብቺ አብሽሩ እያለች ነው ይበይ ተበሸሪ ልኝዴ በእኔ ተራ ለምን ገባሽ እንዴ? ሰዓትሽ ነበር? እኔ በሰዓት ነው መቼ ብዬ ተናገር ያለው ውዴ፣ ለዛ ነው ማለት ነው። ማብራት ማለት ነው። እና እንሻአላ ለወደፊቱ እናስተካክለዋለን ማለት ነው። ከኔ ቀጥሎ ሰው አለ እንዴ? የለም እኮ ትገቢያለሽ። ከኔ ቀጥሎ ማን አለ? የለምና ትገቢያለሽ። ሰአድዬ አብሽር ብለሻል። ተበሸሪልኝ እንዴ። እናመሰግናለን። እስኪ ከእናንተ መጀመሪያ ከምነግራችሁ በፊት ማለት ነው ኢትዮጵያ ብንገባ ምን ብንሰራ፣ ግቡ ስቀልድ ነው። እሺ ባትዩም ገብተናል እኮ ገብተናል ማለት ነው። ከፈለግሽ ቀን ቀጥለሽ አሁን ትገቢያለሽ። ኦኬ ማለት ነው ግቡ በመባል ነው ጭቅጭቅ የለ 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 ተብለን ነው ተለምነን ማለት ነው። እውነት ሌላ ቤት እንደዚህ ያለ ሰው እንደዚህ ያለ ቤት አናገኝም።
توج توج نستكاكل نملو نستكاكل نستكاكل توج توج እና ወደ ጉዳይ ስገባ ማለት ነው፣ ኢትዮጵያ ስንሄድ ምን ብንሰራ ውጤታማ እንሆናለን ብላችሁ ታስባላችሁ? ስራ አለመናቅ፣ ትልቅ ትንሽ አለማለት፣ ጠንክረን መስራት እውነት ውጤታማ ያደርገናል ብዬ አስባለሁ። ሁለተኛም የሰውን ሀገር እንዳንመኝ ያደርገናል፣ በደንብ ጠንክረን ከሰራ። በዚህ የምንሰራው ሀገራችን ላይ እንደዚህ ጠንክረን ከሰራ እርግጠኛ ነኝ ሁለተኛ የምንሰደድበት እድል ምንም አይኖርም ማለት ነው። ቢዝነሳችን በሀገራችን ይሆናል ማለት ነው። ተጫወቱ እራታችሁን እየሰራሁ ነው አላለችም? እሺ እንደዛ ከሆነ ኦኬ። መጭመዝ ማንኳኳት ነው የሚሆነው ማለት ነው። እንደዛ ከሆነ እዛው ጨርሽ በቃ። እና ገብተን ትንሽ ትንቅ ሳንል ስራችንን በደንብ ጠንክረን በቃ የፈለግነውን ስራ አለ አይደል? አንድን ስራ መሸም እንወስናለን፣ ይህን እንሰራለን ብለን እና እዛ ስራ ላይ ትኩረት አድርገን በመስራት ትንሽ ትልቅ አለማለት፣ ስራን አለመናቅ። እርግጠኛ ነኝ ይሄ ኑስኪ ከላይ ማስተያየት ካላችሁ ማለት ነው የሚመቻችሁ። በነገራችን ላይ ስራ ላይ የሆናችሁ አላላችሁ የሚመቻችሁ ነው። ከላይ ሀሳብ ያላችሁ ሀሳብ ስጡ ማለት ነው። ኑስኪ እንማማርበት ማለት ነው። እርግጠኛ ነኝ በዚህ ላይ ብዙዎቻችን ፍላጎት ነው። ከእናንተ እኔ መወስድ ዋለ ከኔ እናንተ የምትወስዱት ነገር ይኖራል እና ምን ይመስላችኋል? እሺ ሀባይ አላችሁ፣ እየወጣችሁ ነው እንዴ? ዝም ስልባችሁ ጊዜ በቃ ዝም አልልም ማለት ነው። እና አሁን ለምሳሌ ሀገር ስንገባ ምን ብንሰራ ልትሉ ትችላላችሁ። ለምሳሌ አሁን ዶሮ እርባታ አንደኛው ስራ ማለት ነው። ትንሽ ግልፍ አለ። አሁን በተለይ አሁን ላይ ሁሉ ነገር ተሻሽሏል ማለት ነው። ትንሽ ገንዘብ ካለ ማስፈልፈሊያውን ገዝተን ዶሮ ታውቃላችሁ፣ ድሮ ያው እናቶቻችንም ድሮ ሳይሆን ምንም ድረስ ሊኖር ይችላል። እያስታቀፉ እንዴት ዶሮ እንደሚያስፈለፍሉ እናውቃለን ብዬ አስባለሁ። በተለይ ገጠር ያሉ ልጆች እና ያለን ልጆች
ላይ ደግሞ ተሻሽሎ መጥቶልናል ማለት ነው። የዶሮ ማስፈልፈል ማሽን ብንገዛ እንግዲህ አስባችሁ ካለ ቢያንስ እንደው መቶ እንቁላል እንትን ብንል ብናስፈለፍ አስባችሁታል ስንት እንደሚመጣ? በጣም ብዙ ይሆናል ማለት ነው። ያው አላሰብኩትም እንጂ እዚህ ጋር ስንት እንደሚመጣ ይሄን ያለ ማለት ያው በደንብ ከሰራን እሱ አለ፣ ወፍጮ መትከል አለ። ወፍጮ ራሱ እሱን ራሱ የቻለ ቢዝነስ ነው። በገጠራማ አካባቢ የሆናችሁ ደግሞ እርሻ ወላ ለመናቅ እርሻ ስራ አታክልት እንደዚህ ሰላጣ፣ ካሮት፣ ድንችም ያበቅላል። ያንን እየኮተኮቱ በደንብ አድርጎ ያንን ከሰሩ እርግጠኛ ነኝ ያንን ለገበያ ቢቀርብ ምን ያክል እንደው ታውቁታላችሁ። እርግጠኛ ነኝ ታውቁታላችሁ ሁላችሁም ማለት ነው። በተለይ በገጠር ያለነው ልጆች በደንብ እናውቃለን። በደንብ እዛ ላይ ትኩረት አድርገን ከሰራንበት ያ ሰላም የምን ስደት ነው? የምን ተመልሶ ሰው ሀገር መምጣት ነው? ቢዝነሳችንን ሀገራችን ላይ ከፍተን ቁጭ አቂቃ ማለት ነው። ካወቅንበት ብዙ ነገሮች ድንች፣ ብዙ ነገሮች ማምረት ይቻላል። በተለይ ገጠር ያለን ልጆች እውነት ለምሳሌ እኔ አሁን ባለሁበት ሀገር ልንገራችሁ፣ ገጠራማ አካባቢ ምን ምን እንደሚበቅል በጣም ብዙ ነገሮች ይበቅላሉ። ድንች፣ ካሮት፣ ሽንኩርት በጣም ብዙ ምን በላቸው ደግሞ። አሁን እኛ ትኩረት ያደረግነው ከተማው ላይ ነው። የከተማው ብቻ አይደለም፣ ይሄ ዶሮ ማስፈልፈሉ ራሱ በገጠራማ አካባቢ የሚሰራ ስራ ነው ማለት ነው፣ ራሱን የቻለ። አሁን ግን ያው ማሽኑም ሁሉም ስላለ ያው አቅርቦቱ አሪፍ ከሆነ በሱ አሪፍ ቢዝነስ መክፈት ይቻላል። ወፍጮ ራሱ የተወሰነ ገንዘብ ከተያዘ አብዛኛውን ጊዜ በተለይ በገጠሩ አካባቢ አይታችሁ ከሆነ ማለት ነው እየተሸከሙ ነው ወደ ወፍጮ ቤት አሁን ላይ ማለት ነው የሚሄዱት። እና ቀረብ የሚለውን አይታችሁ የቱ አካባቢ ነው አሁን ይሄ ህዝብ ቤቱ አለ አይደል? አቅጣጫውን አይታችሁ እዛ ቦታ ላይ ወፍጮ ቤት ተብሎ ያንዱ የማህበረሰቡንም ችግር ትቀርፋላችሁ ስላችሁ አቅራቢያውን አይታችሁ ወደዛ ቀረብ ብላችሁ ብትከፍቱ ማለት የእነሱንም ምን እንደገና የእናንተንም ሁሉንም በደንብ አድርጋችሁ ናም እና በደንብ አድርጋችሁ ትሰራላችሁ ማለት ነው። አብረን እንሰራለን አለች። አብረንማ መስራታችን አይቀርም ኢንሻአላህ። እውነት እኔ ብዙ ልጆች አውቃለሁ በድርጅት አንድ ላይ ተደራጅተው የሚሰሩ ማለት ነው። በጣም በምን ላይ መስላችሁ የተደራጁት? በዚህ በግብር በእንትን ላይ አይደለም፣ በንግድ ላይ ሳይሆን በዚህ አለ አይደለ፣ ይሄ በአርሶ አደሮች ላይ መሬቱን ራሱን ገዝተው ማለት ነው። በድርጅት ያው አንድ ላይ ተደራጅተው መሬቱን ገዝተው ያንን መሬት አሳርሰው አስበችቷል። በጣም ብዙ ናቸው ማለት ነው። አሳርሰው ያን መሬት ስንት ስንት በአመት ስንት እንዳመረቱ በአንድ አመት ውስጥ ነው እንግዲህ እኛ ግን በአንድ አመት ነው ማለት ነው እህል የሚመረተው ገብስ፣ ስንዴ ምናምን ማለት ነው እና በአመት 50 እንደገና በአመት 50 በሁለት አመት ያድጋል። እጥፍ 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 እያደገ ነው የሚሄደው እና ኢንሻአላህ እና እስኪ ሌላም ቢዝነስ ካላችሁ እናንተ ለእኔ አካፍሪ ማለት ነው። አብሽሩ ሀባይ ብሽ ተበሽሪልኝ ማለት ነው ሳዲ አሳረርኩ ፈንችን እያዳመጥኳል። ኧረ ተይ ክሩ ተይ፣ ጦማ እንዳታሳድሪ መሪ መዳምሽን ማለት
طيب سلوكن تاينا وي بس هاي لن تاركينا مالتنا وي كنا خراشن سوري و أما دام نضم عند التصدري نقدر يشال أنا ليلة دموي كتما سرعة وقال لنا قلنا وصلاتشو لو وقبت قلنا لا لا وقبتين كباد ليون يشلالنا ከባድ ብሎ የሚሆን ነገር ከባድ ነው ብሎ ስራ የለም። ሁሉንም በድፍረት መስራት ነው። እኛ ወደ ሳውዲ አረብ ሀገር ስንመጣ ወይ ግርግዳው ወላሂ ሀቂቃ ማለት ነው በጣም ከብደው ነው የሚናገሩት የነበረው። ግን አሁን ላይ ከመጣም በኋላ ስለለመድ ነው ወይ አገር ነው ስራ የሌለው። እናቴ እዚህ ነው ስራ ያለው። እኛ አገር ሆነን ምንድን ነው ያረባ በጣም ስራ በጣም ከባድ ነው አውቃለሁ። ግን ደግሞ እንደሚወራው አይደለም ሀቂቀትን ማለት ነው። ለመድ ነው ይኸው እየሰራን እየኖርነው ነው። እንደዚህ ግን ፈተን ብንሰራ ሀገራችን ላይ ማንም አትሰደድም። አሁን እኔ ሀገር ስገባ አሳያችኋለሁ። ብቻ እናንተ ሰብስክራይብ እና ላይክ አድርጋችሁ ተከታተሉ። ብቻ እናንተ የሚጠበቀው ይሄ ነው። እውነት ብዙ ስራ አስቤያለሁ ኢንሻአላህ እና ውጤታማ እንደምሆን ደግሞ ከሰራሁበት አልጠራጠርም ማለት ነው። እና ታያላችሁ፣ በተግባር በወሬ አይደለም፣ ሀቂቃት በተግባር ነው የማሳያችሁ። የዛ ቀን ማለት የዛ ሰው ይበለም ማለት ነው እንጂ ብዙ ነገር ነው የማሳያችሁ። ቆስጣ ቆስጣ ታውቃላችሁ፣ ሰላጣ እኛ ነገር የሚመረተው ነው የምነግራችሁ። በጣም ብዙ ነገር ይመረታል ማለት ነው። አሁን ላይ ሳስበው ግን እንደ እዛ ሁኜ ማለት ነው ያልሰራሁትን አሁን እዚህ ላይ ሁኜ እዚህ ሁኜ ሳስበው ወይ ይህን ነገር እኮ በደንብ ብሰራ እውነት አልሰደድም ነበር ብዬ አስባለሁ አሁን ላይ ማለት ነው። ግን ደግሞ ቅርብ ነው አሁንም ስሄድ ለእናንተ ይሆናችኋል ብዬ እኔ ያሰብኩትን ነው ለእናንተ እያካፈልኩ ያለሁት ማለት ነው። እስኪ በዚህ ላይ እንዲህ አልወደዳችሁትም? እንደው ቆይ ምንድን ነው ጸጥ አላችሁ ወይስ ሁላችሁም በሳይለንት ናችሁ? ኢክሩ እኮ እራት እየሰራ ነው ብላለች። ያው እጇ ስራ ይዟል ማለት ነው። ሌሎቻችሁስ በሳይለንት ናችሁ እንዴ? እኛ ለእናንተንም አካፍሊ ማለት ነው። እንደዚህ ፑቲክ ይሄ ፑቲክ የሚባለው ነገር በነገራችን ላይ እኔ ንግድ ስራ በጣም ደስ ይለኛል። ሀቂቃትን ነጋዴ መሆን ወይ በጣም ነው የምወደው። እንዶ ያርግልሽ በሉኝ። እንዶ ምኞት አይከለከልም ማለት ነው። ግን ደግሞ ላወቀበት ከነጋዴ ደግሞ አርሶ አደር በጣም ነው የሚያበላው ብዬ ነው የማስበው፣ እንደኔ ማለት ነው። ስለዚህ አገር ስገባ እኛ ሁለቱንም መሆን አይቀርም ማለት ነው። ግብርናም ነጋዴም ማለት ነው። ግብርና ምንድን ነው? አስታውቁብኝ። ያላወቅኩትም መጠየቅ ነው ማለት ነው። ግብርና ማለት ያው አርሶ አደር ማለት ነው። ነጋዴ ደግሞ ያው ነጋዴ። እና ይሄ የውሃውን ማስኖ ካስገባችሁበት ለች አቤት የሚስ የውሃ ማስኖ የሚባል አለ ማለት ነው። ይሄ ከተማውም አለ አሁን ላይ ግን በገጠሩም ላይ አለ አልፎ አልፎ፣ ያው በደንብ ባይሆንም አልፎ አልፎ ማለት ነው። እና እሱም ካስገባችሁ በተለይ ለአታክልት ምናምን እንደዚህ ወደ ጓሮ ምናምን በቅርበት አካባቢ ማለት ነው ውሃ ምናምን ካላችሁ አቤት በጣም አሪፍ ስራ ነው ማለት ነው። እንሻላ ቀብላለች ማን ሊደምርሽ ቀ
ያው ቀብቼሻለሁ ማለት ነው። መደማመጥ ከፈለች ነገሩ በውጭ መጣት የሚባል አይመስለኝም። ተደማመሩ ማለት ነው። ቆየት ናቸው። ባቲ ወልየዋና ትናንትና ይገዋል ራህሙ ያላት ስም እየጠራሁ ነው። አቤት በሉ ያላችሁ በነገራችን ላይ እየሌሉትን ነው። ስትታማ ደረሰች ወይ ስትታማ ደረሽ أهلا إكري مالتي رحمة أهلا وسهلا. لا مش لوجك إيش نبر ذر الشفي على لسي شكرا حبي شكرا شارش درسي على مالتنا شر مش مية شفافة بلا شالش هي تسدب شنو علش سميرة وابلا علش جاي بك أتو نتعش بيت أو مالتنا بك أودي بيزنس يلك بقى أصلا بيزنس يورو نبر مالتنا أنا እስኪ ምን ትሄናለሽ? እስኪ ከአንቺ ማለት ነው ኢትዮጵያ ስንሄድ እንዲሁም ብትሰሩ ውጤታማ ትሆናላችሁ የምትዩ ነገር ካለሽ እስኪ ሹክ በይም ማለት ነው። እኔ ጋ ያለሁት ያሰብኩትን እንግዲህ ተናገር ያለው ማለት ነው። ራህሙ አሰላም አለይኩም ወራህመቱላሂ ወበረካቱ። ራህማ ኮተት ሰላም አለይኩም፣ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ? እንዴት ናችሁ እናንተ? ለሰጂ ብለ ወጣሽ እና በማን ለመሳደብ ነች? ሸፋፋ ወልካፋ። እሺ እንዴት ነሽ ልኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ማለን አልሐምዱሊላህ። እክሩ እክሩ እና ራህሙ ማና ደሞ እቺ ማብራት ኃይል እግራችሁን ነበር መስበር። ምን አረጉ? ያረጉት ማይ ጠፍቷቸው ንሽ ሸፋፎች ትተዋወቃላችሁ ማለት ነው። ማብራት እኮ ሄደሽ መሰለኝ። የት ነው የምትሄደው? ወዴት ነው የምትመለከተው? ሜሮን ሴት አለች። ሜሮን ዛሬ አልተሳተፍም ብላለች። አልፈልግም አለች። ዛሬ አልተሳተፍም ሜሮን ስራ በዝቶብኛል ብላለች። ኤ ብላለች። ወለየዋም ዛሬ የለችም። አለም ቅድም ማቤት ነው አለች፣ ግን አሁን የለችም። አይቻቸዋለሁ የሌሉትን ተታች ዳውን ዳውን ቅናታም የቀና ብዙ ያወራል እናቴ። ዲያው እንዳውን ወልከፍ አላለችም። ነይ ነይማ እስቲ ዛሬ ማለት ነው እስቲ በርዕሴ ላይ ምን ታያለሽ? በሳይለንት ነበርሽ ወይስ እየሰማሽ ነበር? እሺ ስፈላሰፍ ነበር። በነገራችን ላይ ፍልስፍና አይደለም ተፈላስፌ በስንት ጉድ ያመጣሁት ነው። በነገራችን ላይ ፍልስፍና ሳይሆን ማለት ነው ያው እንግዲህ በተግባር ይታያል። እስኪ እንዲሁ ኢትዮጵያ ስንሄድ እስኪ ካች ደግሞ እንስማ ማለት ነው። እንዲሁ ይህንን ብንሰራ እንዲሁ በቃ ስደት ተመልሳችሁ አትመጡም የምትይው ነገር ካለሽ ያሉ አካፍልኝ እስኪ እሙዬ ማለት ነው።
ምን ትሰራላችሁ? እስኪ ንገሩኝ እናንተ ምን ለመስራት አስፈልጋችኋል? ኢትዮጵያ ስትሄዱ ተናገሩ። እንዴ አንቺ ነው እንጂ ጥሩ ነው እንጂ እነሱም ምን ከታች በኮሜንት ነው ርዕሱ ኢትዮጵያ ሄደሽ ምንድን ነው የምትሰሪው? እዛ ተጎልተሽ አብዱል ፈለቅ ነው የምትሰሪው ወላ እንጀራ ነው የምትጋግሪው ወይንስ ምን? አዎ ማግባትም እኮ ስራ ነው። አግብቶ ልጅ መቀፍቀፍም ስራ ነው። ይሄን እንዲያትረሱ እሱማ ወይማ ያለ ነው መቼ አንደኛው አይ ስራ እኔ የማግባትና የልጆቹን ነገር ያው ወየ ጀንባር አድርጌያቸው ነው እንጂ እነሱም ስራ ነው። ግን እነሱ በእኛ ጋር አሁን ያ ጨርሻለሁ ብለሽ እንዳይሆን ለእኛ ስሙ አዎ ሁለተኛ ልጅ ለመውለድ ግን ጨርሻለሁ። ዝግጁ ነኝ። ሁለተኛ ልጅ ለመውለድ አንድ ስራ አዘጋጅቻለሁ። እሱ ራሱ አንድ ስራ ነው። የራህሙ ስራ ራህሙ ስታገባ እኔ ልጅ ወልድ ያለሁ በቃ አይደለም። አዎ ይሄ ራሱ አንድ ስራ ነው ማለት ነው። ልክ ነው። እሷ ልታረግዝ ስትል የእኔ ልጅ ትወጣለች። በቃ አላ እየተመካከራችሁ ማለት ነው። አዎ ጥሩ ነው። ኢንሻአላህ ያፍል አንቺ ስታገቢ የእኔ ልጅ ትረገዛለች። ከዚ አንቺ ስልታረግጅ ስትይ የኔ ልጅ ትወጣለች፣ እንትን ትላለች። አንቺ ስትወልጂ የኔ ልጅ አድጋ ትታዘዛለች። ከዛ መንታ መንታውን አላለችም? መንታ መንታ ወይ አዎ እናት ነኝ መንታ ትንሽ መንታውን ራህማ ሶስት ወንድ ልጅ በአንድ ጊዜ ትወልዳለች። ማ ሻ አላህ ተባረከ ራህማን የማገለግል በቃ 3 ዓመት አራት አዎ ዓመት ከዛ ደግሞ መልሰ ደግሞ ሶስት ሴት ልጅ በአንድ ጊዜ ትወልድና ተነሳ በቃ ቁጭ በሁለት ጊዜ 6 ዓመት የሚፈጀው ምን በሁለት በሁለት ዓመት 12 ዓመት የሚፈጀው 6 ዓመት በወጣት በሁለት ዓመት ስድስት ልጅ ታቅፋ ቁጭ ነው እንጂ እንዲ የቆሉ አይ በ2 ዓመት እንደ በቃ 6 ልጅ አሪፍ የስድስት ነው። ልጆች ላኪ እናት ነው ትሆናለች። እንዴ ክፉ ላኪ ልክ ነው። በእርግጠኝነት ግን እዚህ ጋር መንታ የሚመኝ ሰው አለ ሀቂቀተን ማለት ነው። ኩሩ አሁን በአንድ ጊዜ አራት ልጅ ነው የምትወልደው፣ ሁለት ሴት እና ሁለት ወንድ። ኩሩ ማናት? ኩሩ ናት። አኩሩማ ኩሩ ናት። ሌላ ምን አለ? አይ ወይ ሰው መጣለች። ኩሩ ማን? ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለም ብያለሁ ኩሩ ኢትዮጵያዊ ኢትዮጵያ አህለም ፊኪ ምን ቱቱ ነው? ደስ እያለች ነው እንጂ በአንድ ጊዜ ሶስት ልጅ በአንድ ጊዜ በሁለት ዓመት ስድስት ልጅ መታቀፍ ቀላል ነው እንዴ? ሰው ያን ሁላ ስድስት ልጅ ለመውለድ አሁን ስንት ዓመት? ስድስት ዓመት ውስጥ 9 ወር መታቀፍ በሁለት ዘጠኝ ወር ስድስት ልጅ ማውለቅ ዋው! እንዴት 6 ዓመት የምትወልጂው? እንዴት ቢያንስ ሁለት ዓመት እንትን በይ ትጎጃለች። ስድስት ልጅ እንዴ በስድስት ዓመት ትላለች። ዶሮ በስድስት አረግሽ ዓመት ድምፅ እኔ ዶሮም እንዴ? ትሆን እንግዲህ እኔ ምን አገባኝ። ለምን በአርባ ቀኑ አትታቀፍም? ከምሼ መውለዷ እንጂ እሱ ልክ ነች። ግን ቢያንስ በሁለት ዓመት 12 ዓመት ይፈጃል ብዬ አስባለሁ። ስድስት ልጅ ለማ አረሷ በሁለት ዓመት እንዲሁም ስድስቱንም ታወልቃቸዋለች እንዴ? ዘጠኝ ወር እኮ ሲታሰብ የት እና የት ነው? በሁለት ዘጠኝ ወር ሁለት ስድስት ልጅ ትወልዳለች በቃ። አላህ ኩሩ ደግሞ ያድርግልን። አራቶቹን በአንድ ጊዜ ግን እኮ ማለት ነው ሀቂቀተን አሉ። ስብሓን አላህ ከዛ አይጥ አሉ። በእንቁራሪት ተበላቸዋለች። የትናንትናውን ግቦሽን የመጣሽ አዎ ኤም ነኝ ኤች ኤም አሁን የመጣች ውዴን ለመሳድ የብለውታ ይውጣልኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኤች ወርዴ ኤም እንዴ ያህለም እንኳን ሰላም መጣሽ። ራሙ መታ ነበር ተሽቀን ጥራ ወረደች። ወረድ
Bunlar ne spesiyal? እኔማ በድምፅ ይወጣል ብዬ እኮ ነው። ባይሆን ደጅ ደጁን እያየሽ መርሀቢብቲ ማሌ ሲሆነ ማይሪት እቺ ሰሚራ በሩን እኮ አልዘጋችውም እንዳልናገር ደግሞ እኮ እኔ እኮ አልኩሽ እኮ በር በሩን እያየሽ ብያለሁ። እኔ ተናገር ያለው በቃ እናንተ እንዴት ናችሁ? እንንልሽ ውዴ እምዬ ማለት ወአለይኩም ነው። ሰላም ወረህመቱላሂ በጣም ወበረካቱ። እንዴት ናችሁ ውዶች? ደህና ነን። ልጅ መውለድ ትፈልጊያለሽ? ስንት ልጅ ነው የምትወልጂው? ተናገሪ። እች የወደፊት ህልምሽ ልጅ ኖ መውለድ ነው እንዴት ተብሎ ነው የተጠየቀው? የሰሚራ ኖ ርዕስ ነው ይሄ። አገር ስትገቡ ምንድን ነው የምትሰሩት ነው አይደለ እንዴ? እና ታዲያ ልጅ ገለበጠች መቀፍቀፍ አለ እንዴ? በጀኝ ገልብጣ ሳሰራ የምን መቀፈቀፍቀፍ ነው? ታፈቀፍቅ ያለሽ አይደለም ያልኩት፣ ትቀፈቅፍ ያለሽ ነው ያልኩት። ማፈቅፈቅ እና መቀፍ ዶሮ አስመሰልሽኝ እኮ እንዴ ዶሮ። እኔ የምላችሁ ነገር አሁን አንድ እኔ ነገር ሁለት አለ። ሁለት ነው የምፈልገው። ሁለት ሁለት ከሆነ የምትፈልገው ማለት ነው አራቱም በአንድ ጊዜ ሁለት ወንድና ሁለት ሴት በአንድ ጊዜ ታወጫለሽ። በቃ እዶ አለብኝ እንቅልፍ አወጣለሁ። አንድ በይ ሁለተኛ በቃ ሁለተኛ ሁለተኛ ደግሞ ያው አገባለሁ እንዴ አገባና አንዳንድ ልጅ ነው አስተባታቢ የምወልደው። አበቅቶ እንዴ ባልመግባት እንትን ነው እንዴ? ምን ያስፈራሻል? አገባለሁ ብለሽ በስነ ስርዓት ተናገሪ ነው። ምን ያስፈራሻል? ሌላ ሌላ ሌላም አጀንዳ ልጅ ትርጂ እንጂ ኸላስ እሺ ከዛ ሶስተኛው አገባለሁ። ከዛ በኋላ እሺ የመጀመሪያ ምኞቴ ያው ነው ያው እንቅልፍ ነው ብያችኋለሁ። እንግዲህ እንቅልፍ የመጀመሪያማ እንቅልፍ ነው። እንቅልፍ 3 ወር ትተኛለሽ ሳትነሽ። ቆይ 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 ከዚህ ቆይ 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 ከዚህ ሂደሽ እንቅልፍ ልትተኚ ላገኘሽ? ምን 3 ወር እንቅልፍ ትተኛለች። አረብ ሀገር ያጣችውን እንቅልፍ እዛ ልታገኝ ነው። አየሽ ሀቢብቲ ታየኝ እኮ እንቅልፍ ካጣሁ እኔ 2 ዓመቴ ነው። ምን ናችሁ ነው? በዛ ላይ የጁንታው እሺ እኔ ልጅ መውለድ እሺ ሶስት ያላለች አመት መብራቴ ደግሞ የምትወልደው ስንት መሰላችሁ? በአንድ ጊዜ 7 ነው የምትወልደው። ላይላ ሀይለላ አንቺ ውሻ እኮ ናት። 7 8 የምትወልደው ሲቀጥል እኔ እውነቱን እንነጋገር። ያ ሃይዋን ሁላ እውነቱን አውሩ። እኔ ልንገራችሁ ከዚህ ክጄ ለሱምያ እህት ወይንም ወንድም መቀፍቀፍ ሁለት ቢሆኑ ደስ ይለኛል። መንታ ሴት እና ወንድ ነው ማለት ነው። ማጣቀባለች አይቀርብኝ እኮ አይቀርም። ሊሆንልሽ ይችላል። ምን ይታወቃል? አለ ይወፍቅሽ። 3 ወር ምነው እህት አላለችም? 3 ወር እኮ እንደ የ3 ወር እንቅልፍ መጀመሪያ ታጠጣለች። ያንን ሳትነሳም ሳትናኝም ያንን ትጨርስ። ከዛ ወደ ትዳር ፍለጋው ትሄዳለች። ባል ቀይ፣ ጥቁር፣ አረንጓዴ ሀቢብቲ ከልወሊ ትዳሩ እኮ ተዘጋጅቶ ነው ተዘጋጅቷል። ቢጀግን እንቅልፍ ማውጣት ተዘጋጅቶ አለብኝ። ወዲያ ወዲያ በወጣው እሷ አንቺ እዛ 3 ወር እንቅልፍ ኧረ ተይ አንቺ ልታይ ልኑርበት። ኧረ ተይ ግድ የለሽም ቦታው ስለዚህ 3 ወር እንቅልፍ እስከምትጠጪ ቤት ምን እንደምጠበቁ ትንሽ ተቀሪ በዛው ግን አሳወቀው። መጀመሪያ እንቅልፍ ሀቢብቲ አልተጨረስ 3 ወር አልተኛም። ቢያንስ 3 ቀን እንደው ባወጣ ቀዷ። ከዛ በኋላ አይ በቃ ወደ ባል ፍለጋ ፈልግ ፍለጋ አረ እንደው አጀብኔ ውይ ያልተዘግ ቢዘጋጅ እኮ እንደዛ ተንተባተቢው ነበር። ስለ አልተዘጋጀም ተዘጋጀ ነው አንቺ ምን ሆነሽ ነው እንዴ? ባሌማ የተዘጋጀ እኮ ነው። ሂጄ ማግባትና መውለድ ብቻ ነው ያለብኝ ማለት ነው። ግን ገና ነኝ። ግን ያው እሱ ስሜ ገና ሀብታና ክላል መኪና አውጥቶ ገዛ ይጠብቅ። ስንት ቀን መቼ ቀን እንደምትጋቡ መቼ ቀን እንደምትጋቡ መቼ እንደምትወልዱ ካርታና ፕላን አንስቶ ይጠብቅ። ላይ የእንቅልፍ ራሱ ስንት ካርታ እንደሚያስፈልግሽ ካርታና ፕላን ያንሳሱ ነው ለእንቅልፉ እኔን አያርገኝ። ኢትዮጵያ ልህር ብቻ ወዲያው እንዲህርኩ ነው ኒካ ወዲያው እንዲህርኩ ነው ኒካ ስሬ ሰርግ ማወጣ 4 ወር እንቅልፍ ብቻ ትተኛለች። ከአራት ወር በኋላ ልትወለድ አራት ወር ባልታ አካል ይህን ይህን የአረቦቹን ጎድራ እንዴ የአረቦቹን ቅምንትን አመድ ትቀባና ከዛ ልብሷን ሽንቅጥቅጥ እያለች ባልፈለገ ትወጣለች። መብራቴ ማለት ነው።
ከዛ ባሉን ስታገኝ ታገባለች። ከዛ ሶስት ጊዜ አንድ ሶስት ጊዜ ዘጠኝ ልጅ ትወልዳለች በሶስት አመት። ማ እኔ ነኝ ማብራቴ ናት እንጂ እየሰማችኝ ወይ አይደለም። ማብራት ጉዷን አልሰማች። ልበጥረቅ አልታደለች። በቀን 3 ጊዜ ምን በ ሶስት ልጅ በሶስት አመት ሶስት ልጅ ስድስት ልጅ ማለት ዘጠኝ ልጅ ትቀፈቅፋለች። አንቺ ምንድን ባንተራ ነሽ እናቴ? እንደዚህ ቻይና ረግሻት እኮ ሆ። ለነገሩ አንቺ ባንዴ አለሽ መጋ በሶስት ወር ስድስት አንቺ የምትቀፈቅፊ አይደለም የራሳችን ነው። ወይ የአንቺ ረባታ ምላስ አይደለም። ነው። ከአንዱም ከእናንዱም እንደው ሲቆይማ እናቴ አታስለፍልፊኝ። ኧረ ተይ እባክሽ ሰሚራሳ ተይ መስሎኝ። ሰሚራ ደግሞ ገና ባሉ እዛ ተሂዶ ምናልባት እንቅልፍ እንዲህ አንቺ ደግሞ እንቅልፍ ወዳለሁ የምትል ከሆነ ያን እንቅልፍ ካልወደዴ ደግሞ ባልዋየት ነው ያለኸው እያለች አይ እኔ ፈልጉና እንቅልፍ ወዳለሁ እንቅልፍ ወዳለሁ፣ ግን አይ እስከ ኢትዮጵያ ሄዶ የሚያልቅ እንቅልፍ አይደለም። ሀቂቃ ማለት ነው። እዚያው ጨርሻለሁ በባልዋ ግርግር የለም ሳ አዎ በደንብ ባልዋን ነው ትቼ እዚህ የታየው አልተኛም። ማለት ነው። ሀቢብቲ እዚሁ ጨርሰሽ ነው እዛ ባል ብለው በእንቅልፌ ነው። እኔ 3 ዓመት ሙሉ ያልተኛሁ ሰው ነኝ። እናንተ ምን ሆናችኋል? ዋንቺ እና አተኝም እንዴ ማለት አይደለም። በአርባ ቀን ያላገኘሽውን ፍቅር በአርባ ደቂቃ ልታገኙ ይመስልሃል? ብላለች ሴትዮቱ። ያቺ ሀኒቾ እኮ ናት እንዲህ አለች። አንተ አለችው እኔን ሽንቅጥቅጥ ያልኩትን እኔን ሸበላይቱን አለ እኔን ለማናገር ስትፈልግ አለ አፍህን አጥብበናል። አፍህን አጥብበህና ገላህን እጅህን ታጥበህ ነው አፍህን ታጥበህ ያለችው። እዛ ስትል ሰምተናል። ይህን ታጥበሃለ ይሄንን ከንፈርህን ሰብሰብ አርገሃለች። በቃ ጽድት ብልሃለ ሀኒቾን ለማናገር ስትፈልጋ እናቴ ኔ በሳቅ ሞኩኝ ሞኩኝ። ከዛ ደግሞ አንዲቱ ተሰቀ እኔ የሚያስቀኝ አረፋ ማለት ነው ወገቧ ነው እንጂ እህል ያልቀመሰው የሚለው ሙዚቃ ላይ ስትወዘወዝ ነው ሳቅ የሚመጣው። ውይ ያንን እኮ ዲዌት እያደረጉ ስንቶቻቸው ወላሂ መዝናኛ እኮ አረጓት። ቢስሚላ ወንዶቹ ይሽከረከራሉ። ሰው እጇ ብቻ ነው የሚሽከረከረው እንጂ ወገቧ አይሽከረከርም። የለም ደግሞ እኮ ማለት ነው አንዷ ማለት ነው እንትን የሆነ ልጅ አለ ዝም ብሎ እንደ ሙድ ዝም ብሎ እሷ እንዲሁት እያደረገ ይሰራል። የእኔ ፍቅር እንደው ልሙትልሽ የእኔ በቃ ሽቅርቅር ምናምን እያለ ዲዩት ያደርጋታል። እና አራጊ ይሄ ልጅ አለች ተከታተለኝ ከበቃ እኔ ወንዶቹማ በቃ እንደዚህ እንደዚህ ይወደዳለሁ ማለት ነው፣ እንደዚህ ተፈቃሪ ነኝ ማለት ነው። እህል ያልበላው ወገቧ ነው የሚለው ሙዚቃ ለእኔ መዘፈን አለበት አላለች? አሁን ተደረገት ወገቧ ነው እንጂ እህል ያልቀመሰው አሉ እኮ እሱ ወገብ የለ የትኛው ወገብ ላይ ብቻ እንዲሁ እህል ያልቀመሰው አልገባኝም፣ እንጂ ወገቧ ነው እንጂ እህል የቀመ እህል የፈሰሰበት ቢሉ ያዋጣቸዋል። እንደ አፎቢራ እኮ ብሎታል። አልሰማሽም እንዴ? አፎቢራ እኮ መልሶላቸው ወገቧ ነው እንጂ እህል የቀመስ ያልቀመሰው ከሚሉ ወገቧ ነው እንጂ እህሉን የጨረሰው ቢሉ እሱ ለእኔ ነው የሚዘፈነው ብላለች እሷ። ስለዚህ አሁንም ሀቢብቲ እኔ ኢትዮጵያ ለመግባት ያብቃኝ እንጂ እንደው እና ታዲያ አንዱን አንቺማ ጠለፋ አድርጋ አገባለሁ። የሶስት አመት የአራት አመት እንቅልፍ ያልጨረሽውን እዛ ሄድሽ በሶስት ቀን እንቅልፍ ልጨረስ? ሲጀመር እኮ በአርባ ቀን እዛ ገብተሽ ማለት በአርባ ነው አርባ አርባ አመት ሙሉ ፍቅር ያላገኘውን በአርባ ደቂቃ ልታገኝ ነው ያለችው ልጅ። አሁን ለአንቺ መገጠም አለበት። ይህች ትመስላለች ትንሽ ሲጀመር እኮ ማለት ነው ራሱ ይሄዳል፣ አይመጣም። እንቅልፉ ራሱ ይሄዳል፣ ይሸሻል ማለት ነው፣ አይመጣልሽም። እኔ ልንገራችሁ፣ ሳውዲ አረቢያ ማለት ነው፣ እኔ ሄድ ማለት ነው፣ ሶስት ቀንም አራት ቀንም ዝልቀመጥበት ሳውስቲኝ ወይ ቦሌ እኮ ሁኜ እቤት ገብቼ የምተኛው እንቅልፍ እኔ እንጃ ስንት ቀን ምነሳ አይመስለኝም፣ ሳስበው ማለት ነው። ከዛ እሄድና አልጋው ላይ እኮ ጠጋ ስለው እንቅልፉ ብር ብሎ ልምድርግም እዛ ቤት ስገባ ስረገጥ በሩን ስረገጥ ይጠፋል። ኢትዮጵያ ሄደ ኢትዮጵያ ሲሄድ እኔ በሩን ስረገጥ እንቅልፍ ይጠፋል። እንደው አዲስ አበባ ልክ ቦሌ ወረድ ብዬ ቤት ስገባ እንቅልፍ የዛው ቀን ይጠፋል። አው ኢትዮጵያ ስትሄጂ እዚህ እንደምታስቢው አይደለም። ማይቀጣታል ማለት ነው። እዚህ ጋር በጣም እንቅልፍ ተኝቼ በነገራችን ላይ ራህሙ ብቻ እኔ ምንጊዜ ቤት ቀምቼ እንግዲህ ቤት ገብቼ እላለሁ። ልክ ቦሌ እንትና እስከምገባ ቤት እኮ እስከምገባ ነው። ተቦሌ እራሱ እዛ እስከምደርስ እንቅልፌ በጣም ያጨናንቀኛል። 10 ደቂቃ ልክ እዛ ከገባሁ በኋላ ማን ነው የሚተኛ?
እኔ መጀመሪያ ላይ ማለት ነው መጀመሪያ ላይ እንደመጣሁ ጠለብ ነው እና እንደመጣሁኝ የምነሳው ጠዋት ነው፣ 2 ሰዓት ነው የምተኛው፣ ግን ፈጅር ነው። አስብሽዋል የምተኛ ሰዓት በጣም ትንሽ ሰዓት ናት ማለት ነው። እና ሴት ጌት ናት የምትቀሰቀሰኝ። ቋንቋ ብዙም የለም አይቻልም፣ ያው በእንትን ነው ተጠቅሰች። ከዛ ማለት ነው እሷ ትተኛለች እኔን ቀስቅሳኝ ማለት ነው። ከዛ ስትተኛ እኔ እንቅልፌን ስላልጠገብኩኝ መጥረጊያውን ይዤ ሳሎን እየጠረኩ ማለት ነው። ሀቂ እውነቴን ነው የምልህ፣ እየጠረኩኝ ግርግዳውን ገደፍ ብዬ የምተኛው እንቅልፍ በጣም ነበር የምተኛው ማለት ነው። ከዛ ደግሞ ብንን እንደላለው ማለት ነው ተመልሽ። አሁን ይሄ ደግሞ ጠረቅጠረቅ ያደረግና ገደፍ ብዬ የምተኛው እንቅልፍ ማለት ነው። በነገራችን ላይ አረብ ሀገር ላይ ከባድ ሀቂቀተን ማለት ነው። እና በሰዓቱ መቼም ኢትዮጵያ ገብቼ የምተኛውን እንቅልፍ ስል ሴትንም ሴት ልጅ ተገላገልኳት። አሁን ግን እንደፈለግኩ ማለት እና ይመስለናል እንጂ ኢትዮጵያ ስንሄድ ይጠፋል እንቅልፉ ማለት ነው። እና እኔ መጀመሪያ ላይ ያቺ ሴት እያደረገች ሆነ የምተኛ ሰዓት 4 ሰዓት ወይም 3 ሰዓት ከዚህ በቃ ውጭ እንቅልፍ የለም። ጽዳት ስራ ነው በቃ ስራ። እኔ እንጃ ብቻ ምን ብንስማ ብቻ ግን ጠዋት የተኛች አፈር ላይ ነው የምትነሳው። እና እኔ ግድግዳዋን ተገድት የምተኛ ተንቀስ እንቅልፍ እንዳትመስልሽ ደግሞ እንቅልፍ መጣፈጥ ወይኔ አይኔ ባይገለጥ እስከምት ድረስ ማለት ነው። እና አሁንም ራሱ ማለት ነው ኢትዮጵያ ሴት እተኛለሁ የምትለው ያው እዚህ ስላየችው ነው እንጂ ኢትዮጵያ ሴት እንቅልፏ ይጠፋል። እንደዛ ነው አይኖርም። እንደዛ ሁና ነው ማዲያም ጠርታ ወረደቻት እንዴ? በሳይለንት ናት። አይ እኔማ አታማ ምን እያለች ነው እክሩ? አይ ኖ ጥርሳማ አይ ኖ አልገባኝም። አይኗማ ጥርሷማ የሚለው ዘፈን ለአንቺ እንዝፈንልሽ። አይኗማ ጥርሷማ ብለን እክሩ እየጠጣችሁ እናመሰግናለን። ውሃ ነው የላከችልን። እናመሰግናለን። መሀን ውሃ ነው። ሌላ ምን ትልካለች? ያው በክሮም ስለሆነ እኔ ስለማያስታውቀኝ ነው ማለት ነው። ግን እክሩ አልመጠሽ ያው ስራ ላይ ነኝ አለች እንጂ ማለት ነው። ይንክላኪላታለሁ ወይ በዛ ወታሮች እኮ ማለት ነው። ከስልጠን በፊት ሪሞ ማለት ቀብሎ ታረግ ብሎ የምሰጣና ያሳየታለሁ ብዬ ነበር። ደግሞ እስክሪን ሻት ሪከርድ ማድረገው የኔ አይሰራም። ለምን እንደው አላውቅም። ቪዲዮ አይቀርም፣ ቪዲዮ አይቀርም። እስክሪን ሻት ስክሪን ሻት አያደርግም። ስልክሽ ስልክ አያደርግም አለ ውርጅ አለው፣ ግን አያደርግም። ስክሪን ሻት አያደርግም በፍጹም። ከሌላው ስልክ ወደ ሌላው ስልክ እያሸጋገረ ነው። በቀደም ራሱ አጫቶች ምናምናችናለሽ ከነበር በውስጥ የላኩላቸው ስክሪን ሻት እያነሳሁ ብቻ ዝም ብዬ ማለት ነው። ሰዓቱን ብቻ ያላችሁ ለወሉ አለ ለሜሮን ለዓለም ዓለም ዓለም ለሜሮን ትናንትና ሜሮን እና የወሉ የራህማ ጋ ቪዲዮ ሲለቀቅ ሂዱ። ራህማ ጋ ራሱ አሁን ትናንት ዛሬ ትናንትና ማታ የለቀቅኩት ላይ ማንም ይሄድ የለም። ምንድን ነው የለቀቅሽው? እኔ እሷ ጋ ገብቼ ቪዲዮ ይጫወትልኛል አለችም። ቁርአን ነው እንትን ሀዲስ ነው ሀዲስ ነው። ከፍቼ ረህማ ማስታወቂያ መጀመሪያ ማስታወቂያ አይታችሁ ላይክ ኮመንት፣ ከዛ በኋላ ክፍታችሁ ተውት። እኔ መቼም ዛሬ ያው ስተኛ ቁርአኑን ከፍቼላት ነው የተኛሁት ማለት ነው። ስጨርስ አልቋለ እዛው ላይ ነው ያቆሙ። ኮሜንት አስቀምጡ በኮሜንቱ። እኛ አሁን እዚህ ጋር በኮሜንቱ ነው የምናውቀው የሄደና ያልሄደውን። የሄደ የለም ትናንትና አይቼዋለሁኝ ረህማ ነው። ልክ ነሽ። እና ከዛ ተነስቼ መሽገብተሽ ኮሜንት ላይክ እና ኮሜንት ያስፈልጋል። ገብቼ ልክ ነሽ። ረዘም ረዘም ምን ይመስላችኋል? የኮሜንት እንትን ብንከፍት እዙሁ ማለት ነው ከቶሞች እና ሰደቃሽ ይበላል ያገሬ ሰው። ያ ተሳካልና ሌላ እንደገና የኮሜንት ላይ ጣፍ ቻልጣፍ ጨንጓራዬን ማቃጠል እኔ እስኪ መጀመሪያ ይሄው ይስተካከል። መጀመሪያ ይሄ ከተስተካከለ ቀላል እኮ ነው። እነዚህም ግቡ አትግቡ፣ ጨንጓራ ተልጧል።
ነገሩ በጣም ነው። ልክ ነሽ። እና ስለማቀውም በጣም ከባድ ነው። የዋህ ወገቧ ነው ስለማትር እንጂ ብዙ ሴቶች ይመስል ያልቀመሰው እና አይኖማ ጥርሷማ የጌታ ስራ ነው፣ አፈጣጠሯ ነው። እኔን የገረመኝ የወገቧ ቅልመት ነው። እኔ የገረመኝ እህሉ የደለበው ነው። أشوف أي حد خليته ما خليته ما عنديش حرف ليش ما في حرف ليش ما في حرف ليش ما في حرف من عيش أنت إكرام أنت يوا تهي أنت نعيش أنا نعيش إكرام كوك أنتان لسوا سلاسة دفنك أنتان يعني هو قنين كتنا تحت سؤال يعني كو أربع كان هليك أما ساي مسلم وقبي ኧረ አንቺ እናቴ ምን እህል የቀመሰ ይመስላል? ጭራሽ እኮ ውሃ የሚጠጣ አይመስልም። ያዩ አይቶታል እናቴ ልብላበት ዝመኝ ያዩ አይቶታል። እንግዲህ ማፊ ደግሞ አንቺ ኧረ ማሻአላ መጣች በቪዲዮ ብዬ እንደው ወገቤን ላሳይሽ ነው በቪዲዮ የምመጣው። ወገቤን ሩዟን እየጠጣች ማለት ነው። አህሜ ዋይቶታል ወገቤን እናቴ። ይበቃዋል እሱ ካየው። አየ እርፍ ይህ ኬክ ነው እንዳንተ። አረ በፈጣሪ ሀያ ቀንም እህል ያየ አይመት ነው ወይ? ሩዛችሁ ኬክ ብሉ፣ ወገባችሁ እንዲቀጥል ማለት ነው። እንደዚህ ኬክ ብሉ፣ እንደዚህ ኬክ ብሉ፣ ሩዛት ብሉ እንጂ ይድፋት እንጂ አንቺ ከጋ ተጨማራቂ ጭምልቅ ቀናታም የቀና ብዙ ያወራል። አዎ እናት ቀናች ደግሞ በዙ ጉድ እኮ ነው የሚቀናበት አጣችና በዚህም ቀናች። እና ደግሞ በኬክ ኬክ እሺ አለ ኢትዮጵያ ሄጅ አሁን የማሰራው ኬክ እንደው ለእኔና ለእንትና አጠይቅ ከቱሞች እና ሰደቃ ሽበላ ስትሄጅ አይደል እንዲ ያን የምታወሪ? አሁን እኮ ያበላለን እኮ ይሄን ነው ለዘመን የማሰራለሁ እኔና ሱመያ እሩ ቀድሜ ሲገባለሁ አሰራለሁ። እኔ አሁን በእንዲህ መሰለሽ እንዴ ያብለን እንዴው ከቶሙት እና ሰደቃሽ ባንዶ አንቺ ለመሄድ ያብቃሽ። እኔ ልቆላጭ ከዛም በኋላ ምን አደርጋለሁ መሰለሽ? እና አሁን ኬክ እዛ አሁን ኬክ በእናትሽ ኬክ አምሮኛል እኮ እኔ የማይጠፋ የመጀመሪያው እንዳርዳሩ ስትይ እኮ ይችኑ ኬክ ስላማረሽ ይችኑ የእኔን ኬክ እንትን ለማለት ነው። እዚህ ቤት 24 ሰዓት ነው ኬክ ይወዳሉ እና ሴቶቹ ማለት ነው። አይዋ ክብ ብላለ እንግዲህ እስቲ ደምር ኤክራ ምንን እኮ ያየ አይ አይኑ ፈጦ መቅረቱ ነው። አይኑ አማ ጥርሱ አማ አይኑ አማ ጥርሱ አማ ብሎ ምንድን ነው የሚለው? ለነገሩ እኔ እኮ አልሰማሁትም። ወይ እሺ ካላሁሾ እንደኔ ዝም ብታይሽ አይ ሳሚራ እንግዲህ ነገር አትፈልጊ፣ ተናገሪ። ምንድን ነው ያለው? ሱመያ አይኗማ ጥርሷማ እጂ ኬኩን ኬኳን እየበላ አሁን እሷ ስለ ወገብ ብታወራ አሁን እንዴት ነው ነገሩ? ኬክ እኮ አሁን ወገብ ያጠፋል። አይ ወገቧ ነው እንጂ ያልቀመሰው ኬክማ ምን ጥቅም ያለውን ጥቅም ብነግርሽ ይቅርብሽ። የሞት እና ደጅና 24 ሰዓት ኬክ ትብላ የሞት እና ደጅና በኋላ እናቴ እንትና ይገለኛል። አረ ተላጀዋለሁ አሁን ንገሪኝ፣ ሂድና ለጥመደው። አረ እናቴ ወኔ ደግሞ ተናግሬ የሰው ኬክ አስጨርሰኝ ነው ማዳም እንግዲህ አስጨርሽ በእንትን እንዲያትገባብሽ ሳዲያ ዩቱብ ሀይ የበሮዋ አሁን እንግዲህ አሁን አንቺ አሁን እንግዲህ በዚህ በፍቅር አይን የምታይ ለምንድን ነው ታዲያ? የሐራዋ የሐራዋ ሐራዋ የት ነው መሰለኛ ሐራዋ የሚባለው የት ሀገር ነው? ሐራዋ ቦሎ ሐራዋ የሚባለው የት ነው? ሐራ የሚባለው በወልዲያ መስመር ነው፣ ወደ ራያ የሚትሄድበት ነው። በዛ መስሎ ነው ሐራ የሚባለው ማለት ነው። እኛም ጋር አሁን እንትናም የሐራዋ ነበረች ማናት የሆነ ልጅ እኛ ጉርፕን ባለፈው ወጣለች አለች። እንትና የሐራዋ የምትባል አለች ሌላም
ما ادري ورنا امنن يهون مش مهون شي حرام امنن مثلا يلا امنن يفرح وانا وسما يبقى امنن لا لا يحرى يا اي هروا يا اي هروا صح كل زانو كو امنن هرا ما يحرى يتقدم واو يا يا زو قبل انها حبيبه انها حبيبه قربي ايه نقروا نقراتشو او بزوج يمسسلال يا ليت حبيبه عندي وين يتسان كو ريكورد مزنانيا نو مارغو እኔ ሳልሰ ባላት ጠቅጥቃ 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 ወደ ሶስት ደቂቃ ኧረ ወላሂ ዙር የመላየው እኔ አሰማችሁም ያው ዌልኩም ብላለች ኢክራም። እንግዲህ ናይ ሙዚቃው ሙዚቂ ነው ያልኩሽ ኢክራም፣ ምንድን ነው ያለው ነው ያልኩሽ። ነይ ግጠሚ አይኗማ ጥርሷማ ብለሽ ያልሽውን ተናገሪ። ምትለይ ያልከሰው ወገቧ ነው እንጂ እህል ያልቀመሰው በልማ ቦ በይላ። ወይ አንቺማ ዝም ብለሽ ስታጠነጥኝ ውለሻል ማለት ነው። እስኪ ቆይ አይኗማ ጥርሷ አይኗ አይኗማ አይኗና ጥርሷ ይመስላል አሻንጉሊት አቦይ ወገቧ ነው እንጂ እኔ ብዬ እያዳም እኮ ተስቶ ይመስላል አሻንጉሊት ትላለች። አንድ በእናት ንገርኝ ልትፈንበት። አይኗማ ጥርሷማ መችን ላይ ያልከሰው ወገቧ ነው እንጂ አሻንጉሊት የመሰለው አይ ፈጣሪ አይናና አይኗማ ጥርሷማ አንቺ ምን ሁኜ ነው ግን እኔ ቶሎ ማልይዘው? ብስሚላ ሲያስጠም ይቅርብ በቃ ተይው። እናማ ማለት ነው አሁን በርዕሱ ዙሪያ ምን ምን አላችሁ? በቃ በቃ ስለ ባል ስለ መውለድ ስለ አይኗ ስለ ጥርሷራን በቃ ሰዓቱም ማለት አሁንም ታዲያ አይኗማ ጥርሷማ መች ለያል ከሰው ወገቧ ነው እንጂ እህል ያልቀመሰው በል ይልና ከዛ ሶስት ሊትቀፈጥፋል ተቀበልማ እያልሽ እንግዲህ እንደ ጎጃም ሰው ያዝ እንግዲህ ነው። እኔ አገባኝ ያዝም አቡ ከያ በኋላ እንደው እናንተ እንደው ከያ በኋላ ወዴት ነው የምንሄደው? ሀቢባ እየነይል ነይማ ሀቢባ ጉዲሽን ዘሚ ከያ በኋላ ሀቢባ ቤት እንሄዳለን። አሁን ማን ነው የሚገባው? 9 ሰዓት አለም የለችም። ሀቢባ ደግሞ አጫዋቾ ሰበቃ ድጋሚ ላጫውት ፈጣሪ ሆይ ንግስቱ ላ ሀቢብ አይደለች መረኛ እኔ እገባለሁ። ምን ብዬ ልግባ? እኔ ደግሞ አይኗማ ጥርሷማ ብዬ እገባለሁ። በቃ ቆንጆ ሮ ሰታችሁኛል። አይኗማ ጥርሷማ የሰው ምንድን ነው የሚለው ያለው ምን ብዬ እንደምክንያት ነው። ስንት ልጅ መውለድ ያስባችኋል ብዬ ነው የምገባ። አሁን አዘጋጁ፣ ስንት ልጅ እንደምትወልዱ በደንብ ስባችሁን ቶሎ መውላፈፋይቻለ ከቻናልሽ ድርሽ አለለም አልኩሽ። ሰብርሻለሁ ግሪሽን የቀና ሰው ብዙ ያወራል። ቅናታ ሳኒ ላይ ስንት ልጅ ለመውለድ ያስበሻል? እስኪ ተናገሪ። እቤትሽ ላይ ትሹ፣ እቤትሽ ላይ ትሹ። ስንት ልጅ ለመውለድ ያስበሻል? እኔ ሁለት ሴት ሁለት ወንድ በስ ካላስ ራህማማ ስድስት ናቸው። ሶስት ሴት አንድ ቀን፣ ሶስት ሴት ሶስት ወንድ በአንድ ቀን። ስድስት? ቆይ በስድስት ነው እንዴ የተከተብሽው? አዎ እንዴ እንደዛ ምትፈልጁ ማን ከተበልሽ? ስድስት ነው እንዴ? በቃ ጽፋልሽ። ለዚህ ጥያቄ መልስ ነበረኝ ታውቁት። ኦስ ኦስ ወላ ላጂ በሩ አያስተማምንም። እንደም ካሜራ ካልመጣ እያለች አይ ካሜራ ከሌለ በሩ አያስተማምንም። ትልቅ ካሜራ ቢኖር በስነ ስርዓት ለወደፊት እንትን ታስቀምጡት ነበረ። ስለዚህ ምን አሳባከ አስባከኝ በስልክ በሞባይል እንትን ኦ ያለ ትገቢ አንቺ ሚገባ ከሌለ ገባለሁ። በጊዜ እንጨርሳለን። በጊዜ እንጨርሳለን። ደግሞ እኮ አንቺ እንራህ የምትገቡት እኔ ልክ እራት ስሰራ አይገርም። ለምንድን ነው ታዲያ እራት እየሰራሽ አታበይንም እንዴ? መስማት አልችልም። እናንተ የምታወሩት መስማት አልችልም። እኔ በቃ ተባጣገቢ አድርጌ በቃ ስራ ስራዬን ነው እንጂ አልሰማችሁም በደንብ ኮሜንት መጻፍ በቃ መስማት መጫወት ነው የምፈልገው ማለት ነው። በዚህ ፍቶ እና ተደሰማ ሰማ ብልቶ ሰማ ተክተሽ አንድ ስትሰሚ ይሮጥሽ ልጅ አንድ ፊደል መጻፍ ከዛ ሄደሽ ወጡ መሰል መሰል ከዛ አንድ ስትሰሚ ይሮሽ መጻፍ ሰማችኋለሁ። ግን ለምሳሌ የሆነ ነገር ሰው በዛ በሰማሁት ነገር ላይ ለመጻፍ ስፈልግ አይመቸኝ በቃ ዝም ብዬ መስማት ብቻ ነው። አንዳንዴ ጥሩ ነው። አሁን ትናንትና እሰማለሁ ግን መጻፍ አልቻልኩም ማለት ነው። ስራት እየሰራው ነበር።
በተለይማ እሙ ወይም ራህሙ በቃ ልክ አለ አይደለ፣ መጨረሻ በቃ ሰዓት ነው የምንገባው የተመካከራችሁ እኛ። መዳም ጋር የተመካከራችሁ ነው የምትወስዱት እኮ። እኔ እና ማዲያም እኮ እኔ ሰሚ እኔ ስገባ ሰሚራን መኩሽን አስገቢያት እየተባባልን ነው። ወላሂ ልክ የተመካከራችሁ ነው የምትመስሉት። እና ልክ ቀራት ልሰራ ስር አንድ ገር ትገባለች። እንሻላ አስወረዳችሁኝ እንዴ እናቴ? ኦ ማን ያወርድሻል ደግሞ አንቺን? እናቴ ስድስት ልጅ ታልጉብሽ አለ እና አሁን ስራችሁ ርዕስ አላችሁ። ንገረኝ። ልቁንስ ዋ አሁን ህጀ እዛ አንድ ወን ሪሙቭ አድርጌ ያመጣሁኝ ዋትሳፕ ላይ ማንን አንድ ወን ጅ ሪሙቭ አጣጥቼ አመጣ በቦክስ። እናንተ ግን የሆኑ ቴሌግራም ላይ በጣም ብዙ ልጆች ነበሩ ማለት ነው። ልክ የላቸው መሳተፍ አይፈልጉ መሰል አንድ የመጣ የለም። አንድ እውነት ሰው ገረመኝ። ነገሮች ሰው ይሻላል ተሳተፉ ስታያቸው ዘመን ንግድ መሳተፍ ነበር። ፈልጋለን ይላሉ፣ ግን ሲሳተፉ አታያቸውም። አዎ እና በቃ እንሳተፋለን ብለው ሊንክ ላኩላቸው አንድ የገባው ሰው የለም ማለት ሀቢባ ነው። ሀቢባ ወልካፊት ይኸው መጣች። እስካሁን ያልኩሽን አልሰማሽ። በቃ አሁን ወረድና ማለት ነው። ምን አንቺ ወይስ ራህሙ? እኔ እገባለሁ። ራህሙ አሁን አይመቻትም። በቃ ገና ርዕስ እየፈለግኩ ነው። አሁን የሶስት ልጆች እናት እየፈለግኩ ነው። እባክሽ የመጣልሽ ለጥፈሽ ግቢ። እኔን ራሱ ታምቴ ላሰራውለት ዝም ብዬ ነው የገባሁት። እስኪ እናውራበት እና ከሆነ ብዬ ማለት ነው። ሲጀምር ማንገብቶ ሌ ኧረ ቆይ እኔ አሁን 12 ልጆች እናት ፈልጌ እመጣለሁ እናቴ። አይኗ ማደርሷ መብለሽ አመጣሽ ሁለት ጥፊ እና ግቢ። በሱ ስንጫወት እናመሻለን። ቆይ እስኪ እቺ ምንድን ነው? አይ እንግሊዝኛ ማንበብ አላውቅም እንጂ እቺ እንዲመት እያትገባ ነበረ። ድመት እንዴ? ልተኛ ነው ልተኛ ነው አላልሽም? አንቺ ልተኛ ነው ከማለበስ ተቀሬ አታውቂም እንዴ? ምን ይትኮታ ትላት እንደ ቆይ ዱባይሽ፣ ቆይ በጊዜ ነው እንደ የምትሰፉትን ያልገባኝ ምናምን ማለት ነው። ዱባይ አይደለችም እቺ፣ ዱባይ አይደለችም። ቬሩት ነው የት ነው? ግን እኮ ሀቂቃ የትም ግሩፕ ላይ ሄጅ፣ የትም ግሩፕ ላይ ዱባይ እና ሳውዲ ነው። እኔ ግርም የሚል ነገር ማለት ነው። ዱባይ እና ሳውዲ ነው በብዛት ሰዓት የሚያዘው ራሱ በሳውዲ እና በኢትዮጵያ ወይም በዱባይ ነው። ግርም ይለኛል። እውነት ያለ ነው። እኛ ኢትዮጵያኖች በቃ ሳውዲ እና ዱባይ ነው እንደላለው አንዳንዴ ማለት ነው። እና ሀቢባን ማስፋት እኔ ዱባይ አድርጌ ነበር። እና ኳተር ነሽ ለክ ኳተር ነሽ ነሽ ኳተር ቶን ኳይቱም ናት ሀቢባ። እኔ እኮ የት ነው انت حمار انت حمار طبيعي. البس هذا ما هو اي شيء، البس بلوفر نفسي انشي يا بلال لبك يا صوص البيت الناس فوتو خلات تقول لك حبيبه هذا مو بلوفر. هذا لك البس هذا من المطر. ماشي والله من المطر، وقسم بالله من المطر. امشي خمسه مو خلاص خليني البس البس معاه، البس بلوفر معاه اي شيء. እንዴት ነው ሞቃል ወይስ ቀዝቃዛ ነው አየሩ? እንዴት ነው ባህሪን ማለት ነው? ሀቢባዬ ይመቻል ነበሩ? ምን የሰው ሀገር ምንም ቢመች ይመቻል ለማለት ይከብዳል።
نوني ايه ورأسي زالش متاتش حبيبه ما لازمني لسه مصايف لنا قبي يالش شكرو تندي بتوني بس تكريش جبا انا برقت كيرش تندي عادي ده شمنا نونش لا تشكر شي تندي على مهنش نو حبيبه يتمالي شنا تندي هوني لان يا ستي لا أمو ستي جدا لجبت عندي هون إلا لزاري معلت ايه تتعم ديش نيتولو كذا يجيش يقبالو أنا انت قبي صنعر تاو قد تاو منا قبي صنعر معلت منا في جندي عمالي روالا مني صنعر فكر ودي فنا يازش كم علينا يازش فكرون ديز ها؟ كمان نيازش انجز هلا فكر وي لمن تندي يا شنو حبيبة هاي فكر تهي زوال لهم من دي تقولون دي من هاتجر على اكم انجدي هاو انجدي يتوبر اسامون الموضات هالقرم من جدي شيء حفن جاجو معنا كانتن كان دي فيمس يتوبر كان زوال يعني ምን አደረገሽ ሀቢባ Thank
سميرة وراك إني سميرة አሁን ምይት ንጨጨሽ ነው ከልጆችሽ ጋር በቃ ሐባይቢ አብራችሁ ስለነበራችሁ ሁላችሁም ነው ስራችሁ ዝም አይሉ ማፋቸው ዝም አይሉ አው አልሰማሽኝም ነበር ማለት ነውና ምን ይያል በቃ ግቢ ሹዴ አይ ልገባ ነው ይወሩ ነበር ይፈልገ ነበር ልጅ ያጣሁ በቃ አአ ምን ልጅ ፈልገ ነበር ልጅ ያጣሁ የምን ልጅ ስንት ልጅ ነው የምትወልዱ ብዬ አንድ ሶስት ልጆች ፈልጌ መንታ መንታ ይዤ ልመጣ ነበረ። ኦሞ ሀቢባ ሀቢባ እኮ አለች ሀቢባ ሶስት ልጅ ለመውለድ ያስባለ ብዬ ነው ርዕስ ይዤ የምመጣው። ጠብቅ ይዘበለ ጥናቱንሽ ጠንቋይ ሀቢባ ሶስት ልጅ አፋቸው ክፍት ነው። እነዚህ እናት አፋቸው ክፍት ነው። ባሪያ አሁን መስላቸው ይበስባቸዋል። ስለዚህ ዝም ስላቸው ይሻላቸዋል። በጣም እንጫጫሉ ልጆችሽ። አዎ ጥናት እንስጥሽ ሁላችንም ነው እና ሀቢባዬ የሶስት ልጅ እናት ልሆን ነው ብላለች ብለሽ እንግዲህ በቃ ለጠፍ አድርጊ እና ግቢ። ለማንኛውም እንመጣለን። አብራችሁ ስለነበራችሁ ሁላችሁንም አመሰግናለሁ ማለት ነው። ዶቼ ዛኩመላ ኸይረን። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ቶሎ ግቢ እያለች ወልካፋ። እሺ